አማራማ ብሆን አብድ ነበር። እንኳንም አማራ አልሆንኩኝ አልኩኝ። አዎ እንኳንም አማራ አልሆንኩኝ፣ አማራ ብሆን አብድ ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዲሁም ጓደኞቼ ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በቪዲዮ ብቅ ብያለሁኝ። ይህንን ቪዲዮ እስከ መጨረሻው ድረስ ተከታትላችሁኝ ሀሳብ አስተያየታችሁን ከታች ከኮሜንት አስቀምጡልኝ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሆኖ ማለት ነው። መግቢያ ላይ እንዳያችሁት ቪዲዮ በለምለም ዙሪያ ነው የመጣሁት። የለምለምን ቪዲዮ አይታችሁታል። ስለዛ ቪዲዮ ሀሳብ አለኝ። ሀሳቤን እንደ ማንኛውም ላስቀምጥ ነው የመጣሁት ማለት ነው። በአማራ ዙሪያ መታለች ማለት ነው። ስለ አማራ ተናግራለች ማለት ነው። እኔም ደግሞ አማራ ነኝ። አማራነቴን ደግሞ አልክደውም። አማራነቴን ደግሞ እደሰተበታለሁ እንጂ አላፍርበትም ማለት ነው። እሷ ግን አማራ እንኳንም ያልሆንኩኝ አለች ማለት ነው። አማራ ብንሆን ምን ያፈርንበት ነገር አለ? ምን የጎዳን ነገር አለ? በሃይማኖት በዘር መተን ከምንቦጫጨቅ ይልቅ ለምን ካልሆነልን ጸጥ ብለን አንቀመጥም? ይሄ ነው ጥያቄ። ለምንድን ነው በዛ ሰሞን እንደምታዩት አመመኝ ብላ መታ ብዙ ብዙ ነገር አደረገች? ፌክ ነው ተብሏን ያሚሆን የስራዋን ይስጣት ብለን ዝም ብለናል። በሃይማኖት መጣች፣ በሃይማኖት አትግባ፣ እባክሽ በሃይማኖት አትግቢ ብለናል። አሁን ደግሞ በአማራ ላይ መጣች ማለት ነው። እኛ አማራ ብንሆን ምን የጎደለን ነገር አለ? ምን ጠየቅን እኛ? እኛ አማራዎች የሚገርምሽ ነገር አትንኩን ባይነን እንጂ ሰውን አንነካም፣ ከነኩን ደግሞ የማንመለስ ነን። የአማራ ጀግና አይተሽ አታውቂም መሰለኝ። አማሮች ጀግናዎች ናቸው። ሁለተኛ ደግሞ ፍቅረኛዬ የአማራ ልጅ ነው ጎንደሬ ነው ብለሻል። ስለሞቱት በጣም ሲያለቅስና በጣም ሲናደር ነበር። እኛ አማራዎች ተጨፈጨፍን ሲል ነበር። እኔ ግን ውስጥ ያላዘነም ብለሻል። ገብታችሁ ቤቷ ማየት ትችላላችሁ የተናገረችውን ቪዲዮ። ለምን አንቺ ልብሽ አያዝንም? እዚህ ጋር ሃይማኖት ዘር ሳይሆን የምንለየው አንደኛ ኢትዮጵያዊ ናቸው፣ ሁለተኛ ደግሞ እነዚህ ሰዎች የረገፉት ካለ በማያውቁት ስራ ካለ ስራቸው ነው የረገፉት ማለት ነው። አንድ ሰው በማያውቀው ስራ ሲያልቅ ወይንም ደግሞ ሲረግፍ እነዚህ ደካማዎች ኑሮን ለማሸነፍ ወጣ ውረድ እያሉ ገበሬዎች ዝም ብለው ሲረግፉ አያሳዝንም? ልቦናችን አያዝንም? አንቺ ግን በለደሚር ነሽ፣ በለ አህሳስ ነሽ፣ ለሰው የማታዝኒ። ለምን ውስጤ ምንም አላዘንም ተጎረቤትና ተምንድን ብለሻል። በለ አህሳስ ነሽ፣ በለደሚር ነሽ። የሚገርምሽ ነገር ማለት ነው ሰው ሆኖ የሰው ደም ሲፈስ ማንኛውም ሰው ያዝናል። ጎረቤት ሆነ ማቀ ሆነ ማላቀ ሆነ ሰው ሲቸገር የማያዝን ሰው ሲሞት የማያዝን በለደሚር ነው። እና ታማራ ራስ ላይ ወረድ በይ፣ ታማራ ራስ ላይ ወረድ በይ። የራስሽን ክልል ጠይቂ። እስቲ ስለ ራሳችንን ጠይቅ። እስቲ ዛሬ ምንድን ያለች ፋሲካ ስለ ክልላችን ጩኸሻል ወይ ብላሻለች። ስለ ደቡብ ክልል እኔ ደቡብ ነኝ። እኔ ጉራጌዎችን በነገራችን ላይ በጣም ነው የምወዳቸው፣ ግን በአንቺ የተነሳ ጉራጌዎች ሊያስጠሉኝ ነው። በጣም ነው የምወዳቸው በአንቺ የተነሳ ግን በጣም እኔ ራሴን ብታማመናለሁ። እኔ ራሴን ሁሉም ሰው የራሱ የሚተማመንበት አለው። የሚገርምሽ ነገር የአንቺን ሰብስክራይብ ደግሞ ወላሂ ማንም የሚፈልግ የለም፣ ማንም የሚሻ የለም። የሚገርምሽ ነገር ሸር ታደርግልናለች ብለው የሚያሽቃብጡና የሚለፈልጉ እዛው ያሽቃብጡልሽ። ወለኪን ግን ዘርን እየነካሽ ሃይማኖትን እየነካሽ አትምጭ። እንደ ድሮሽ ሀሳብ እየሰጠሽ እንደ ድሮሽ እየመከርሽ ብትመጪ ሁሉም ሰው ይወድሻል። አሁን ግን እያጠነጠንሽ የምትመጪው ወይም ደግሞ እየተሽከረከርሽ የምትመጪው ሌላ ቦታ ላይ ነው። የሚጥልሽም አደጋ ላይ እየጥልሻን ብዬ አስባለሁ። ቆንጆ አይደለም በዘር በሃይማኖት መግባት ጥሩ ነው ብዬ አላስብም ማለት ነው። አማራነታችንን አሁንም ቢሆን ደግምልሻለሁ፣ እንኮራበታለን እንጂ አናፍርበትም፣ እንኮራበታለን። አልሐምዱሊላህ እንኳንም አማራ ሆነ። እንደገና ደግሞ አንድ ሰው ፈልጎ አይደለም የሚፈጠረው፣ አላህ ነው እንግዲህ የሚፈጥረን። አልሐምዱሊላህ አንቺም ደግሞ ስለ ራስሽ ዘር ብትናገሪ፣ ስለ ራስሽ ሃይማኖት ብትናገሪ ጥሩ ነው ብዬ አስባለሁ። ስለ ሃይማኖት ያለ አቅም ስትይ ስትቀባጥሪ ነበረ። አሁን ደግሞ በዘር መጣሽ።
እንኳንም አማራ አይደለሁኝ አማራ ፍቅር ያለሁ እንኳንም አማራ አይደለሁ። ተይ ተይ ትንቢ ተይ፣ ቆንጆ አይደለም፣ አንቀያይም፣ ሁላችንም አንነካካ። ለመሰላችሁ የፈለገ ነገር ቢሆን ሁላችንም ኢትዮጵያዊ ነን፣ ፓስፖርታችን ኢትዮጵያዊ ነው። ኢትዮጵያ ላይ እንገናኛለን። የኔን ሰብስክራይብ አይተው ነው የኔን እንትን አይተው ነው ያንቺን ሰብስክራይብ የሚያይ ማንም ሰው የለም። የሚገርምሽ ነገር ብለአፊያ ተጠቀሚ፣ ምንም ችግር የለም። እንደውም እኔ በበኩሌ ወላሂ እንደውም ደስ ነው የሚለኝ ማለት ነው። አንድ ሰው ሲያድግ ሳይ እደሰታለሁ። እኔ የሰው መቀኝ አይደለሁም። እኔ ሰው ሲነካኝ ነው የማልወደው። ሰው ሲነካኝ አልወድም። ሰውንም መንካት አልፈልግም። ግን የሰው መቀኝ አይደለሁም። የፈለገ ነገር ቢሆን የሰው መቀኝ አይደለሁም። እና ያንቺን ሰብስክራይብ ማንም የሚመቀኝ የለም። በአማራ ላይ አትምጪ። በጣም ጀግና አማሮች አሉ። በጣም ጠንካራ አማሮች አሉ። እውነት እንዳይመስልሽ። ትግሬ አማራ ተጣላ ብሎሽ የደረሰበት ደረሰ እንጂ ማለት ነው። አማራ ሳይደርሱበት እጁን አይሰነዝርም። ከደረሱበት ደግሞ ወደ ኋላ አይመለስም። የፈለገ ነገር ቢሆን ወደ ኋላ አይመለስም። እዚህ ደረጃ ደረስን እኛ አማራ ስንባል ማለት ነው። እና በአማራ ላይ ባትመጭ ጥሩ ነኝ። እንኳንም አማራ ያልሆንሽ፣ እንኳንም አማራ ያልሆንሽ መሴጁን ብታደርሱልኝ ደስ ይለኛል ማለት ነው። እንደ አንቺ አይነት ቃላት የለኝም ለመናገር። ስራችንን ሰርተን ብንለወጥ ጥሩ ነው ብዬ ነው የማስበው። ዝም ብለን ያልሰጡን ቦታ ገብተን ተምንናገር፣ ሰውን ተምናስቀይም፣ ጓደኛን ተምናስከፋ። አንቺ የራስሽን እስቲ ተናገሪ። ቅድም እንደተናገሩት ጓደኛሽ ምንድን ናቸው? ስለ ራሳችን ክልል አልጮሽም፣ ድምፅ አልሰጠሽም ብላሻለች። ለምን አትሆኝም ድምፅ? የራስሽን ክልል ድምፅ ለምን አትሆኝም? ስለ ሰው ክልል መተሽ ድምፅ የምትሆኝም? አልቅሽ አላልንሽም? ለምን አለቅሳለሁኝ ስንት ሰዓት ሙሉ አልቅሽ እኮ አላልንሽም። አልቅሰሽ አንቺ አልቅሰሽ የሞቱ ሰዎች አይመለሱ። እኔ አልቅሽ የሞቱን ሰዎች አልመልሳቸውም። ግን ሰው ናቸውና በማያውቁት ስራ ሲያልቁ ያሳዝናሉ፣ ያሳዝናሉ። ሰው በስራው ነው አንድ ነገር ቢደርስበት እንኳን ማለት ነው። እነዚህ ሰዎች ምንም ነገር ባልሰሩት ንጹሃን ሰው ደም ሲፈስ ያሳዝናል። ሰው ነና ልቦና ሰጥቶናል፣ ውስጣችን እንደ እንስፍስፍ ይሆናል። ስለዚህ እባክሽ ስለ ሃይማኖት ገብተሽ ስለ ዘር ገብተሽ አትናገሪ። እንደ ድሮሽ የድሮ ለምለም ትመለስ። ጀግና ሁኚ፣ በቤትሽ ጀግና ሁኚ። ሁሉም ሰው የራሱ የሆነ ኮንፊደንስ አለው። እኔ እውነቱን ልንገርሽ፣ ጀግና ብትሆኝ አንቺ ሌላም ሰው ደግሞ ጀግና ነው የራሱ። እኔ የራሴ ኮንፊደንስ አለ፣ አንቺም የራስሽ ኮንፊደንስ አለ፣ ሌላይቱን ጓደኛ እንደዛው የራሷ ኮንፊደንስ አለ። ስለዚህ በሃይማኖት ዙሪያ አንግባ፣ በዘር ዙሪያ አንግባ፣ አንቀያየም። አንድ ነን፣ ኢትዮጵያዊ ነን፣ ያገናኘናል ፓስፖርታችን ኢትዮጵያዊ ነን። በአማራነቴ አሁንም ቢሆን እኮራበታለሁ እንጂ አላፍርበትም። እንኳንም አማራ ሆንኩኝ፣ እንኳንም አማራ ሆንኩኝ። ይሄ ነው የዛሬ መሴጄ ማለት ነው። ይሄ ነው የዛሬ መልእክቴ። ከቻላችሁ መልእክቴን አድርሱልኝ። ላይክ ሼር ማድረጋችሁን አትርሱ። አስቀይሜ ከሆነ አፉ በሉኝ። አሁንም ቢሆን በሃይማኖትና በዘር ላይ ከመጣ ማንኛውም ሰው ቢሆን እናነቅፈዋለን፣ እንተቸዋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።